ሞትን አይተን አንፈራም። ከሞት በስተጀርባ ህይወት አለን። ስንዴ በስብሳት እናሳለች፣ ክርስቲያኖችም በስብሰው እናሳሉ። ይያልን ያለነው ይብላኝ ለገዳዮች ነው። የገደሉ ይሞታሉ፣ ህሊናቸው ሰላም የለውም። ሟቾች ግን አንድ በሰማዕትነት ያልፋሉ፣ አላማቸውን ጸን አጽንተው ያልፋሉ። ስብከት 10 ሰው ቢለውጥ ጽናት ደግሞ 100 ሰው 1000 ሰው ይለውጣል። የሰው ልጅ በኃይል ፈጽሟት መካ የሰው ልጅ በኃይል ፈጽሟት መካ አንድ አምላክ አለና በኃይሉ ኃይልን የሚለካ አንድ አምላክ አለና በኃይሉ ኃይልን የሚለካ እየዘመሩ እያሸበሸቡ ባዶ እጃቸውን ለእግዚአብሔር ምስጋና እያቀረቡ ባሉበት ነው ተዋህዶ ሃይማኖት ይያሉ ለርስታቸው የተሰውት እነዚህ ወጣቶች። ስለዚህ እነሱ ወደ እግዚአብሔር ሄደዋል። እኛን ግን ያለነውን አበርትቶናል፣ አጠንክሮናል። ችግርን ጥቅም ላይ እንደማዋል ጥሩ ነገር የለም። ቤተክርስቲያን መደፈሯ መንግስት አገርን ጠብቁ በተሰጣቸው መሳሪያ ባዶ እጁን እየዘመረ ያለ ወጣት ላይ መተኮስ ትክክል አይደለም። ችግር እንኳን ቢፈጠር ጠቅላይ ቤተ ክህነት ከመንበረ ፓትርያርክ አለ፣ ጠቅላይ ስራ አስኪያጅ አለ፣ ቀጥሎ ሀገረ ስብከቱ አለ። ህጋዊ በሆነ መንገድ ጠርቶ መወያየትና መነጋገር ይቻላል። ጧፊ ብራላቸው ይቀጣጠል ለሰማዕታት ልዩ ክብር እስቲ ጧፊ ብራላቸው ይቀጣጠል ለሰማዕታት ልዩ ክብር እንደገና ጧፊ ብራላቸው ይቀጣጠል ለሰማዕታት ልዩ ክብር ከፈሩ እንግዲህ ይሄ አዲስ ነገር አይደለም። በቤክሳናችን ታሪክ ወጣቶች ክርስትና ሲጀመር የተመሰረተው ከቀዳሜ ሰማዕት ቅዱስ እስጢፋኖስ ከሰማዕቱ ጀምሮ ክርስቲያኖች በሞታቸው ነው። እስጢፋኖስ ባይሞት ኖሮ ክርስቲያኖች አይሰደዱም። ክርስቲያኖች ባይሰደዱ ኖሮ ክርስትና እስራኤል ውስጥ ብቻ ተወስኖ ይቀር ነበር። ስለዚህ በእስጢፋኖስ ሞት ምክንያት ክርስቲያኖች በመላው ዓለም እንደጨው ሲበተኑ በሄዱበት ቦታ ክርስትና ሊያስፋፉ ቻሉ እና ዛሬም በየዘመናቱ በቤተክርስቲያናችን ላይ ሰው ይገደላል፣ ክርስቲያኖች ይገደላሉ፣ ክርስትና አትገደልም። ወንጌላውያን ይታሰራሉ፣ ክርስትና ግን አትታሰርም። ስለዚህ ዛሬም የሆነው ይሄ ነው። በክርስቲያኖች ላይ እቺ ቤተክርስቲያን ያነጣጠረ እየዘመሩ እያሸበሸቡ ባዶ እጃቸውን ለእግዚአብሔር ምስጋና እያቀረቡ ባሉበት ነው ተዋህዶ ሃይማኖት ይያሉ ለርስታቸው የተሰውት እነዚህ ወጣቶች። ስለዚህ እነሱ ወደ እግዚአብሔር ሄደዋል። እኛን ግን ያለነውን አበርትቶናል፣ አጠንክሮናል። ችግርን ጥቅም ላይ እንደማዋል ጥሩ ነገር የለም እና ሩቅ ምስራቆች ምን ይላሉ? የበሰበሰ እንጨት አይቀረጽም ይላሉ። እና እኛ እየተቀረጽን ያለነው መከራ እየደረሰብን ያለው ክርስቲያን ስለሆነ ነው። ክርስቲያን መሆናችን ችግር እንዳይደርስብን፣ መከራ እንዳይደርስብን፣ እንዳንሞት፣ እንዳንታሰር ዋስትና አይደለም። ነገር ግን ክርስቲያን መሆናችን ችግርን በእግዚአብሔር እንዴት እንደምናልፍ፣ እንዴት እንደምንሻገር፣ ከወደቅንበት እንደምንነሳ ዋስትና ነውና በቀደም እኛ ጋር ሲዘምሩ ሲያገለግሉ የእንቁላል ጣፋጭ ነገሩ አስኳሉ ላይ ነው፣ የሰው ጣፋጭ ነገሩ ወጣትነቱ ላይ ነውና ወጣትነታቸውን ለእግዚአብሔር ሰጥተው እየዘመሩ እያገለገሉ ያሉ ወጣቶችን ነው ያጣናቸው። ለኛ ጉዳት ነው ስላጣናቸው እናዝናለን፣ ለነሱ ግን ክብር ነው። ሰማዕትነትን በቃል ሳይሆን በተግባር በደማቸው ጽፈው ወደ እግዚአብሔር ሄደዋል። ለትውልዱ ግን መነቃቃትን ፈጥረዋል። እርግጠኛ ነኝ ይሄ እነሱ የተሰውበት ቦታም በህግ ተፈቅዶልን የኛ ሆኖ እዛ ቦታ ላይ ቤተክርስቲያን ሰርተን ስማቸው እስከ ዕለተ ምጽአት እስከ ክርስቶስ ምጽአት ድረስ የጠራ እንደሚኖርና እግዚአብሔር የተመሰገነ ይሁን። ስለ ወጣቶቹ በጠየቅሽኝ ጉዳይ ላይ እንግዲህ ቤተክርስቲያናችን የወጣት ሀብታም ናት።
ቤተክርስቲያን ወጣቶችን ለክርስቶስ መሞሸር አለባት። ወጣት ወደ እግዚአብሔር ከመጣ ኃይል ነው። ይሄ ኃይል ደግሞ መሪ ይፈልጋል። በጥሩ ምንመራው ከሆነ ወደ ጥሩ ይሄዳል። በመጥፎም ከሆነ ደግሞ ለጥፋትም ለልማትም ቅርብ ነውና አሁን ግን ያሉት ወጣቶች እዚህ በኡራኤልም ያሉ ወጣቶች አጠቃላይ በ22ም በ24ም በቦሌም በልደታም በሁሉም ቦታ ላይ ያሉ ወጣቶች ወቃ ወደ እግዚአብሔር ቀርበው ሃይማኖታቸውን ይዘው በፈሪያ እግዚአብሔር ያሉ ወንጌል ደግሞ የበለጠ እንዲሰበክ የሚያደርጉ ትውልዱን በማዳን ላይ ናቸው። አብረውን ማለት ነው። ሰውኛን ነው የሚያቀው፣ እግዚአብሔር ደግሞ የበለጠ እነሱን ነው የሚያቀው። የሚታየው አገልግሎታችን በማይታየው በወጣቶቹ ነው የቆመውና ወጣትን ወደ እግዚአብሔር ቤት ማቅረብ፣ ወጣትን በእግዚአብሔር ቤት ውስጥ መሰብሰብ ለሀገሪቱ ጥቅም አለው። ካለበዛ መንግስታት ወጣት በፈሪያ እግዚአብሔር ካላደገ፣ በቃለ እግዚአብሔር ካልታነጸ ነገስታት፣ መንግስታት አስከሬን የሞተ ትውልድ ለመምራት ነው የሚዘጋጁት ማለት ነው። እና ይህንን ትልቅ ኃይል እድሜም የሚያገኘው ጤናም የሚያገኘው ነገሮች ሁሉ የሚሳኩለት ከእግዚአብሔር ጋር ብቻ ሲሆን ነው። በማለዳ በጠዋት እግዚአብሔር ጋር የገቡ እስከ ማታ ይቆያሉ። እስከ ማታ የሚቆዩት ጠዋት የገቡ ናቸው። ስለዚህ ወጣቶቻችን ጥሩ እንቅስቃሴ እያደረጉ ነው። አሁንም የወንጌል ማዕበሉ ማንም ሊያስቆመው አይችልም። በገጠር በከተማ በሁሉም ቦታዎች ላይ ይደረጋል። ያላመኑ ያምናሉ፣ ያመኑት ይጸናሉ። በተዋህዶ በረት ውስጥ የተዋህዶ ልጆች ይበዛሉ። ሰው ገደልኩ ሲል እዚህ ጋር ጨረስኩ ሲል እኛ እዛ በሰማይ አዲስ ህይወት እንጀምራለን። ስለዚህ ለእኛ መሞት አይደለም፣ ሁኔታው ነው። ቤተክርስቲያን መደፈሯ መንግስት አገርን ጠብቁ በተሰጣቸው መሳሪያ ባዶ እጁን እየዘመረ ያለ ወጣት ላይ መተኮስ ትክክል አይደለም። ችግር እንኳን ቢፈጠር ጠቅላይ ቤተ ክህነት ከመንበረ ፓትርያርክ አለ፣ ጠቅላይ ስራ አስኪያጅ አሉ፣ ቀጥሎ ሀገረ ስብከቱ አለ። ህጋዊ በሆነ መንገድ ጠርቶ መወያየትና መነጋገር ይቻላል። ወጣቱ እንደምታውቀው ስነ ስርዓት ያለው ነው። ትናንት እንኳን ቀብሩ ላይ አንድ ወታደር የለም። ራሳችን እናስፈጽመዋለን አለ። ራሱ ወታደር ሆኖ በዝማሬ በጸሎት በእግዚአብሔር ቃል ነው እነዚህን ሰማዕታትን የሸኘው። እና ወጣቱ ጋር ችግር የለም። ከያዝ ነው ከተንከባከብ ነው እንደዚህም እየገፋ ነው እንኳን እንደዚህ እንኳን እያደረግ ነው። ወጣቱ በስነ ምግባር የታነጸ ነው። እና ይሄ ነው እየሆነ ያለው። እግዚአብሔር አምላካችን እንግዲህ የሰማዕቱን ጣቱን በረከት ለእኛ የሚያድለን እኛም በእነሱ ጽናት እንድናልፍ እግዚአብሔር አምላካችን ይርዳን። ያለ ችግር ኖሮ ያለ ችግር ማለፍ ህይወት አይደለም። ህይወት ማለት በችግሮች ውስጥ ከችግር በላይ ሆኖ ማለፍ ነው። እግዚአብሔር አምላክ ችግር አይመጣባችሁም፣ ያለ ችግር ትኖራላችሁ አላለንም። ነገር ግን ከችግር በላይ የምንመለከትበት ጉልበት ሰጥቶናል። ተራራውን አይተን አንፈራም፣ ከተራራው ያለው ጀርባ አለ። ሞትን አይተን አንፈራም፣ ከሞት በስተጀርባ ህይወት አለን። ስንዴ በስብሳ ትነሳለች፣ ክርስቲያኖችን በስብሰው ይነሳሉ እያልን ያለ ነው። ይብላኝ ለገዳዮች ነው። የገደሉ ይሞታሉ፣ ህሊናቸው ሰላም የለውም። ሟቾች ግን አንድ በሰማዕትነት ያልፋሉ፣ አላማቸውን አጽንተው ያልፋሉ። ስብከት 10 ሰው ቢለውጥ ጽናት ደግሞ 100 ሰው 1000 ሰው ይለውጣል። ስለዚህ ከቃል በላይ በተግባራቸው በህይወታቸው ጸንተዋል፣ አጽንተውናል። ባህርዛፉን ቆረጥኩ ያለው ክፍል በአመቱ ሲመጣ ባህርዛፉ ሺህ ሆኖ በቅሎ ነው የሚያገኘው። ሁለቱን ሰማዕታት ወንድሞቻችን ሰው ሲሉ እኛ ደግሞ እዚህ ቦታ ተሰብስበናል፣ በስተናል ማለት ነው። እና የክርስትና አንዱ ክፍል ነው ልልሽ ነው። አዎ፣ አሁን በቅርቡ እዚህ ሰው በሲዲም በፈለገው ነገር ያሰራጨው ተሰርተው የሚለቀቁ ስራዎች አሉ። ምክንያቱም ገጠር አካባቢ አብዛኛው ህዝብ ኢንተርኔት አይጠቀምም። አብዛኛው በገጠር ያለው ማለት ነው፣ አብዛኛው ክፍል ማለት ነው። አንዳንድ ገጠር ቦታ ለምሳሌ ሲሄድ መምህራን እንኳን ሲቀሩባቸው ሲዲውን አስገብተው ስክሪን አድርገው ህዝብ ያስተምራሉ። እኛ እዚህ የምንተነፍሳት እያስተማረች እስከ ዕለተ ምጽአት ትቆያለች። ስለዚህ ዘመኑ ጥሩ ነው። ለጥሩ ነገር ቴክኖሎጂውን ከተጠቀምነው ጥሩ ነው እና በገጠር ድረስ የምናደርሰው በዚህ በሲዲም ስራ ስለሆነ በመጽሐፍትም ስለሆነ እሱ ላይም በቅርቡ አንድ የሰራነው ነገር አለ፣ ለህዝቡ ይፋ እናደርጋለን። እሺ፣ እናንተም እዚህ ድረስ መጥታችሁ ይህን መልእክታችንን እያሰማችሁልን ስለሆነ በቤተ ክርስቲያናችን ስም እናመሰግናለን። አሁንም እየመጣችሁ የወጣቱን ድምፅ የወጣቱን ሀሳብ አሰሙልን። ያልመጡ እንዲመጡ፣ የመጡት እንዲጸኑ አድርጉልን። እግዚአብሔር ያክብርልን። የቤተሰቦቹ ሀዘን ነው፣ መጽናናትን እግዚአብሔር ይስጥልን። ሀዘን ነው፣ ያሳዝናል። የሚጦራትን ልጇን ጧሪ ቀባሪዋን ነው እናት ያጣችው። ስለዚህ በዚህ ሰዓት ለቤተሰብ ከባድ ነው። እናቴ እናቴ እያሉ መሸኘት ነው የለመድ ነው እንጂ እናት ልጄ ልጄ በምትለው መንገድ የለም። አሁን ግን ይሄ ነው የሆነው። እነርሱ ሀዘኑ ለእኛ ነው፣ ለተለዩን ነው። ቅዱስ ጳውሎስ ብሞት
በሄድ ከክርስቶስ ጋር ብኖር እመርጣለሁ ነገር ግን ብኖር እናንተን ተቀማችኋለሁ አለ። የነሱ መሄድ ወደ ክርስቶስ ነው። የሰማዕታቱ መሄድ ለዘላለም ደስታ ነው። ቢኖሩልን ግን ብዙ ይጠቅመን ነበር። ስለዚህ ማስተላለፍን ፈልገው ለቤተሰቡ አዘን እግዚአብሔር መረጋጋትን ይስጥልን። በተቻለ መጠን አንድ ልጃቸውን ሁለት ልጆች ቢያጡ እኛ 1000 ልጆች 2000 ልጆች አለን። በሚገባ ሁሉ ተረባርበን እናደርጋለን። ለቆሰሉትም ደግሞ ችግር ላይ ላሉትም ደግሞ የሚገባውን ሁሉ ተረባርበን እናደርግበት ሰዓት ስለሆነ ወጣቶቹ አሁን ተደራጅተው ኮሚቴ አዋቅረው የተጎዱትን ቤተሰቦቻቸውን ጭምር አዘን የደረሰባቸውን ችግር ላይ ያሉትን እምንረዳበትን መንገድ እናመቻቻለን። ለራሳችን መሆን አያቅተንም። እግዚአብሔር ከሁላችን ጋር ነው። እግዚአብሔር ይስጥልኝ። አሜን። ጌታ ሆይ ማራቸው ሰማዕታት ልዩ ክብር ሲ ጧፊ ብራላቸው ይቀጣጠል ለሰማዕታት ልዩ ክብር እንደገና ጧፊ ብራላቸው ይቀጣጠል ለሰማዕታት ልዩ ክብር ከፈርጉታ ጧፊ ብራላቸው ይቀጣጠል ለሰማዕታት ልዩ ክብር ይገመት ጧፊ ብራላቸው ይቀጣጠል ለሰማዕታት ልዩ ክብር እንደገና ጧፊ ብራላቸው ይቀጣጠል ለሰማዕታት ልዩ ክብር ጧፊ ይብራለት ይቀጣጠል ለሳይለ ማርያም ልዩ ክብር ጧፊ ይብራለት ይቀጣጠል ላይለ ሚካኤል ልዩ ክብር ጧፊ ይብራላቸው ይቀጣጠል ለሰማዕታት ልዩ ክብር ገለበት ይቀጣጠል ለሰማዕታት የመስቀሉ ነገር ሲገባን የመስቀሉ ነገር ሲገባን የመስቀሉ ነገር ሲገባን የመስቀሉ ነገር ሲገባን እመቤታችንን እንወዳታለን። የመስቀሉ ነገር ሲገባን ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።